ነፃነታችንን ማረጋገጥ የምንችለው በምግብ ራሳችንን ስንችል መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል በ564 ሄክታር መሬት ላይ እየለማ ያለን የመስኖ ስንዴ ጎብኝቷል። በጉብኝቱ የዓለም ባንክ አመራሮች፣ የፌዴራል ከፍተኛ የመንግስት ኃላፊዎች፣ የኦሮሚያ ክልል የስራ ኃላፊዎችና ተጋባዥ እንግዶች ተገኝተዋል። ጉብኝቱን የተከታተለው ባልደረባችን እንዳልካቸው አባቡ ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። እንዳልካቸው እንደምናመሸ። እንደምናመሻችሁ ተመልካቾች። መልካም። እንግዲህ በጉብኝቱ የተላለፉ ዋና ዋና ሀሳቦችን ለተመልካቾች ያደርስልን። መልካም፣ አመሰግናለሁ ሶሊያና። በመግቢያሽ ላይ በ564 ሄክታር የተባለው በ564 ሄክታር መሬት ላይ ተብሎ ይስተካከል። በቅድሚያ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሚያ ክልል ቀድመን ባነሳ ነው በ564 ሄክታር መሬት ላይ እየለማ ያለን የመስኖ ስንዴ ነው የጎበኙት። በዚህ በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ወረዳ ወንጬ ኩሪፍቱ ቀበሌ ኩሪፍቱ ክላስተር ነው እንግዲህ ይሄ በ564 ሄክታር የለማው ስንዴ ማለት ነው። በዚህ የጉብኝት መርሃ ግብር ላይ ከዓለም ባንክ የአፍሪካ ቡድን አንድ ዋና ስራ አስፈጻሚ ዶክተር ታውፊላ ኒያማድ ዛቦ እና የዓለም ባንክ የኢትዮጵያ፣ ሱዳን፣ ደቡብ ሱዳን እና ኤርትራ ዳይሬክተር ኦሳማን ዲዮን፣ የፌዴራል ከፍተኛ የስራ ኃላፊዎች፣ የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳ እና ሌሎችም የክልሉ ባለስልጣናት እንዲሁም ተጋባዥ እንግዶች ጭምር ተሳትፈውበታል። ይሄ 564 ሄክታር መስኖ በስንዴ ሲለማ እንግዲህ 91 ወንዶችና 80 ሴቶች ተሳትፈውበታል። ይሄ መስኖ ስንዴ ተብል አሁን ላይ በጉብኝቱም እኛም በታዘብነው ልክ በስብሰባ ሂደት ላይ ነው የሚገኘው። እግረ መንገድ ደግሞ በስብሰባ ሂደቱ ለሁለተኛው የመስኖ ስራ ዝግጅቶች እየተደረጉ ነው። ከኋላ ትራክተሮች ገለባ የመሰብሰብ ስራ፣ እርሻውን የማጽዳት እና ሙሉ በሙሉ ወደ እርሻና የሁለተኛው ቅድመ ዝግጅት በመግባት ሂደት ላይ ነው ያሉት። በመርሃ ግብሩ እንግዲህ የዓለም ባንክ የአፍሪካ ዳይሬክተሩ ዶክተር ታውፊላ ኒያማድ ዛቦ ንግግር አድርገው ነበር። እንዲህ አይነት ትልልቅ የመስኖ ፕሮጀክቶችን ስጎበኝ በተለይ በበጋ መስኖ የመጀመሪያ ነው። አፍሪካ እንዲህ አይነት ፕሮጀክቶችን ልትከተልና ልትተገብር ይገባል። በተለይ ደግሞ እንደ አፍሪካ ከውጭ የምናስገባቸው እህሎችን መጠናቸው ይታወቃል። ስለዚህ ሁላችንም እነዚህን መሰል የበጋ መስኖ ፕሮጀክቶችን ልንከተላቸው፣ ልንተገብራቸው ይገባል። ኢትዮጵያም አሁን እያደረገችው ላለው የመስኖ ፕሮጀክት የዓለም ባንክም ቢሆን እንደ ድርጅት ድጋፉን ያጠናክራል ብለዋል። የኢትዮጵያ ዳይሬክተሩም እንደዚሁ ይህንኑ ሀሳብ አጠናክረውት አልፈዋል። የገንዘብ ሚኒስትሩ አቶ አህመድ ሽዴም እንደዚሁ ንግግር አድርገዋል። ሶሊያና፣ ኢትዮጵያ አሁን እያደረገችው ባለው የመስኖ ፕሮጀክት ላይ ኦሮሚያ ክልል በትልቁ እየሄደበት ነው የሚገኘው። ይህንን ፕሮጀክት ሚኒስቴር መስሪያ ቤታችን ድጋፍ ያደርጋል። አሁን የክልሉ መንግስት ከፌዴራል መንግስት ጋር ተጣምሮ እየሰራ ባለው የመስኖ ፕሮጀክት ትልልቅ ስራዎች እየተሰሩ ነው የሚገኘው። በተለይ ደግሞ በምግብ እህል ራሳችንን ከመቻል አኳያ ትልልቅ ስራዎች ተሰርተዋል። ሚኒስቴር መስሪያ ቤታችንም ይሄንን በብርቱ ይደግፋል ብለዋል። ከዚህ ቀጥሎ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። እንደ ሀገር እና እንደ ህዝብ መጀመሪያ ነፃነታችንን ማወጅ አለብን። በምግብ እህል ራሳችንን ችለን ነው መጀመሪያ ነፃነት ሲታሰብ ከልመና ነፃ መውጣት አለብንና ይሄንን ሁላችንም ልንሰራበት የሚገባ ጉዳይ ነው። በተለይ ደግሞ ወጣቱ ባልባሌ ሀሳቦች በርካታ ቦታዎች ይውላል፣ በበርካታ ሀሳብ ውስጥ ተጠምዶ ይውላል። እነዚህን ትቶ ይልቅ በእንዲህ አይነት በተለይ በዚህ በበጋ ጉልበት እንዲህ አይነት መስኖ ፕሮጀክቶችን ማልማት ይቻላል እና ከችግር የምንወጣበት ትልቁ መንገድ ነው። ይሄንን ሁላችንም ልንተገብረውና ልንተባበርበት ይገባል ብለዋል። እንደ ሀገርና ህዝብ ነፃነት ሲታሰብ ይሄ ነው መጀመሪያ መቅደም ያለበት። አሁን በዚህ በኦሮሚያ ክልል ደግሞ ትልቅ ጅምር ነው ያለው። ሁሉም የኢትዮጵያ አካባቢዎች ሊከተሉት የሚገባ ነው። በርካታ ሀብቶች አሉን፣ በውሃም በሌሎችም ሀብቶች አሉ። እነዚህን ሀብቶቻችንን በደንብ አሟጠን ልንጠቀምባቸውን እና ራሳችንን ከምግብ እህል ይሄን የሀገር ውስጥ ፍጆታችንን ከውጭ የምናስገባውን ጭምር የምናስቀርበት ሂደት ውስጥ መግባት መቻል አለብን። በዚህ አካሄድ ከቀጠልን ብለዋል ጠቅላይ ሚኒስትሩ፣ በዚህ መንገድ ከሄድን ምናልባትም የዛሬ 2 ዓመት ገደማ ይሄ በምግብ እህል ራስን መቻል የሚለው ሀሳብ ተቋርጦ እስከ ውጭ መላክ ጭምር የምንደርስባቸው አካሄዶች ይመጣሉ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ሶሊያ ነው። መልካም፣ እንዳልካቸው ላደረስከን መረጃ እናመሰግናለን። መልካም ምሽት ይሁንልህ። አመሰግናለሁ።